በጎንደር ዩኒቨርሲቲ ወጣቱ ከአፈር የነዳጅ ዘይትን አመረተ። ወጣቱ አቦሆይ ውብሸት ይባላል። በመረመር ዶቤ ከተሰኘውና በጃናሞራ 18 ወረዳዎች ከሚገኘው ተቀጣጣይ አፈር የነዳጅ ዘይት ማውጣት ችሏል። ችግርና አጥረት ለወጣት አቦሆይ ጥናት ቀዳሚ መነሻዎቹ እንደነበር ያስታውሳል። ከአፈር የነዳጅ ዘይት የማምረት መረመሩን ከመጀመሩ በፊት ከሌሎች ነገሮች ለመስራት ሙከራ ማድረጉንም ነው የሚገልጸው። ችግር ብልሃትን ይወልዳል እንዲሉ ወጣቱ በአፈር ነዳጅን ለማምረት የጀመረው ምርምር ፈሪዞለታል። በጎንደር ዩኒቨርሲቲ በወጣቱ የተጀመረው የቴክኖሎጂ ምርምርና ጥናት ላቆዳለ ደረጃ እንደሚሸጋገርና ማህበረሰቡንም በስፋት ተጠቃሚ እንደሚያደርግ እምነታቸው መሆኑን የተናገሩት ደግሞ በዩኒቨርሲቲው የምርምር አገልግሎት ምክትል ፕሬዝዳንት ዶክተር ታከለ ታደሰ ናቸው። የነዳጅ ዋጋና ጠቀሜታን ማንንም አይሰተውም። በአሁን ወቅት ያለማችን የንቅስቀሳው አስተንፋስ የሆነው ነዳጅም በዶቤ አፈርና በወጣቱ ተመራማሪ እውን ለመሆን ተቃርቧል። ይህ የምርምር ግኝት ሳይንሳዊ ድጋፍ ይኖረው ዘንድ ከባለ ድርሻ አካላት ጋር መነጋገርን እንደሚጠይቅም ነው የገለጹት ዶክተር ታከለ። የወጣቱ የምርምርና የፈጠራ ውጤቶች በሚመለከተው አካል ተመስግበው ውጤታማነታቸው ታይቷልም ነው ያሉት። ወጣቱም ቢሆን ከአፈር የነዳጅ ዘይትን በማውጣት ሀገሬንና ወገኔን ለመጥቀም በዝግጅት ላይ በመሆኔ ጉዳዩ የሚመለከታቸው ሁሉ ድጋፋቸውን ያደርጉልኝ ዘንድ ጠይቃለሁ ብሏል። በአሁን ወቅት ከዶቤ አፈር የነዳጅ ዘይት ለማምረት የማምረቻ ማሽኑን ወጣቱ እየሰራ ይገኛል።